ኦርጋኖስ ሚዲያ መጽሐፍ በምስልና በድምጽ ይቀርባል። መራህ ክብራት በአይነት ይሰናል። ተቀመስ ነው ቅምሻ ብለንቀስ መንፈሳችንን ከማረከው ጠቁም እናደርጋለን። በሊባኖስ መንፈሳዊ፣ ስነልቦናዊ፣ ታሪካዊ፣ ባህልና ወግን የሚፈክሩ መጽሐፍት ይነበባሉ። የምዕራባውያን መጽሐፍ በእንግሊዛ በሊባኖስ ይቀርባል። ህፃናት መጽሐፍት ያነባሉ። አንባቢ ትውልድ ይፈጥራል። የሊባኖስ ሚዲያ ሰብስክራይብ፣ ላይክ እና ሼር ማድረግ ከመጽሐፍት ጋር ይጎዳል። በሊባኖስ መጽሐፍት ይገኛል።